አን ሰው ያንን መጀመሪያ እ ሉክ እንዴት እንደሚያደርገው ይሄንን ብዙ ጊዜ ራሱን ሊያጠፋ ነበር አሁን ዛሬ ላይ ነፃ ካላወጣውት በመኪና አደጋ ይገለዋል በመኪና አደጋ ምን ልታረጋው ትፈልጋለህ ልትገል በዘግቻል ገለው ነው በዘግተን ገለው ትፈልጋለህ ከስንት ስንት አደጋ ነው ያተረፍኩት ከስንት አደጋ ከስንት ሽዌሩ ነው ስንት አመለጠህ ገላል ሰው እንዲገጭ አርጋለሁ ሁሉ ኦኬ አሁን እሱ መከተል ትፈልግ ሲሆን ነው መከተው ሲሆን ተከተዋለህ ህይወቱን ምን አረከው እስከዛሬ ብዙ ህይወቱን ምን አረከው ብዙ ተናዘዝ አሁን ባለ ሷሚስቱ ነች እቺ የትም ቦታ የሄደች እዛ ያንተ የሚታየው ቲቪ ቲቪ እዛ ስትሬ ቴድ ባለች ለምን ዛሬ ራሱ አልመጣም ብያት በግድ ነው ያመጣች አንተ መምጣት አፈልግም ነበር ስንት ናችሁ እሱ ላይ ያላችሁ ታው ብዙ ናችሁ ያያቱ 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 ሌላስ ያያቱ ሌላስ የራሱ ሌላስ የጎረቤቶቹ ዛፍ ዛፍ አለ ዛፍ አለ ሚመለክ ጅነቱ አው ሚመለካሉ አው እሱ ላይ ሆኖ ያለው መንፈስ ላይ ላይ አለ አሁንም አለ ኦኬ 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 አሁንም አለ ስለዚህ ዋናው ስራችሁ እሱን ማጥፋት ነው ቀበይ መቀባት መግደት ኦኬ ቀበይ መቀባት ኦኬ ይቀባልሃል ብዙ ነገር ይደረግልሃል አው ዛሬ ናሁሽታን ነው አንድ ሰው ጮ ናሁሽታን ነው በል ያላችሁ እኔ ከሱ ላይ ሳባረው እዛ ጋር ያለው መንፈስ እዛ የተቀመጠው መንፈስ ራሱ ከላይ ላይ ይነሳል እዛ ሰፈር ያሉ ሰዎች ሁሉ ነፃ ይወጣሉ በጌታ በኢየሱስ ክርስቶስም አዛል ልቀቀውና በኢየሱስም ወጣ ፍሪ ፔብራ ባጋዲያ አስቸጋሪ ሁኔታ ገጠመኝ በገናዬን ወስዶ አሰቀለኝ በገናዬን መልሼ ሳነሳ ኢየሱስ ከዙፋኑ ተነሳ ምስጋና አላኩን ምስጋና ችግር ቢበዛ እጨፍራለሁ ይኸው በዘማ ይኸው በዘማ የታለንታ አስቸጋሪ ሁኔታ ከበበኝ በገናዬን ወስዶ አሰቀለኝ መፍትሄ አጣሁኝ በሳ ዘመን ጠላቴም ደስ አለው እንዲስ ሆነ ፈቅቼ በገናዬ ሳነሳ ንጉሱ ከዙፋኑ ተነሳ ምስጋና አላኳለነ ችግር ቢበዛ እጨፍራለሁ ይኸው ወለታ ተነስ ወንድሜ ተነስ ሉክ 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 ወንድሜ ናዚ ጋ ቁም እሱ ጋ እንኳን ደህና መጣ እንኳን ደህና ቆያችሁ ማን ነው ስም መሰለ መሴ ወይ እንኳን ደህና መጣ አሜን አባቴ አያያያ ኢየሱስ የተባረከ ይሁን መሴ ወይ ዛሬ ኢየሱስ ክርስቶስ ህይወትን አንድ ብለህ ልትጀምር ነው አሜን ትላለህ ህይወትን አንድ ብለህ ልትጀምር ነው አሜን አንድ እስቲ አንድ በሉ ባዲስ ምራፍ ባዲስ ክብር ባዲስ ኃይል ባዲስ ጸጋ ስማ ከማን ጋር መጣ ከማን ቤቴ ጋር ማን ነው ስሟ ትርሲት ትርሲት ነይ አይ እልላ ቲምታ እያለቀሰች ነው ሉካተ ሉክ ትርሲት እኔ ራሴ አመሰግን ሃለው ከመንፈሴ እዘም እኔው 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 ራሴ አመሰግን ሃለው ከመንፈሴ እስቲ እንዴት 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 እየሰመናለው እንዴት ክብረትየ የታን ወረዳይ ወረዳይ እዘምራለው እዘምራለው የሚዘምር አሜን ይበል ትርሲት አቤት እያለቀሽ ነው አዎ ዋይ ለምን እንደምታለቅሽ ያሟል በጣም ኪንታሮት በጣም ያሟል እሺ
እና አሁን የሆነውን ነገር ያያይሽ ነው? አዎ በጣም ባህሪ በጣም አስቸጋሪ ነው። ትዳርም ለመፍታት ብዙ ነገር ሆኖ ነበር። ካንቺ ጋር ለመፍታት? አዎ በቃ በጣም አስቸግሮኝ። አስቸገረሽ? አዎ አንደኛ ይታመማል። አዎ እና ባህሪው አስቸገረሽ? አዎ በጣም እና በቃ መፍታት ነው በቃ ነው የምታስቢው አንቺ? አዎ በቃ እንደሱ ነበር ማስበው። ምን ተሰማሽ አሁን? ደስ ብሎኛል በጣም። ደስ ብሏታል ትርሲት? She almost divorced. What me? Taddei, Taddei Seman no. Huh? Allen, ah, my apologies. Ah. Talk up. Makina tena dalla anta? Ah, 19 ameti ni. Esum rasu. Han. Taddei. Sit babalo yalo. Sema. Anta andenya elai elai digimtal. እንዳንተ አይነት ስራ በሚሰሩ ስራዎች ላይ ድግምታለ። ምክንያቱም እሷ አሁን ስትነግረኝ ቲዩመር አለበት ኪንታሮት አለበት አለች። አዎ አንተ ቤት ውስጥ ተጠቅለለ እንድትቀመጥ የተደረገ ድግምታለ። እሱ ድግምት ዛሬ ፈረሰ አንድ በል። አሜን አሜን አላላችሁም እናንተ? አሜን። ሁለተኛ እናንተ ሰፈር እዛው ሰፈር አካባቢ በአማልክት የሚሰራ መንፈስ አለ ሚገበርለት ሚመለክ ምናምን እሱ መንፈስ ራሱ አንተን አታክ አርጓል። እሱ መንፈስ በነገራችን ላይ ሁለታችሁ ቃላችሁ እንኳን አይግባባም ሰላም የላችሁ ሁሉ ጊዜ ረብሻ ብዙ ጊዜ ተዳኝታችሁ አልኩ ሰው መጥቶ ያስታርቃል በዚህ ያስታርቃል በዚህ ያስታርቃል ሁሌ እርቅ ነው። ብዙ ጊዜ ሻንጣ ሰብስበሽ ለመውጣት ፈልገሻል ግን አልቻልሽም። ዛሬ ታሪክሽ ተቀየረ። አሜን አችሁ ልክ አይደለም። እይ እዚህ ጋር አሜን የሚል ይሰማን ነው። አሜን ኦኬ እዚህ ጋር አሜን የሚል ይሰማን ነው። ተቀበሉ በኢየሱስ ስም። ትርሲት አቤት ጣላትሽ ዛሬ ታረደ። አሜን አሜን አላልሽማ? አሜን ስሚኝ። አሜን አንተ ወንድሜ መሴ ነው ስምህ? አዎ መሴ። አቤት እነዚህ ሱስ ያለባቸው ሰዎች ጋር አሃለሁ አንተን? አዎ ሚጠጡ ሚቅሙ ሰዎች መካከለ አሃለሁ አንተን? አዎ አዎ you are one of አንተ ራስህ በዚህ ግድ ቪክቲም ተደርጋለህ አንተ ራስህ። ከዚህ የተነሳ ብዙ ጊዜ በህይወት እድገት የሚባል ነገር ገንዘብ የሚባል ነገር ላንተ ለከነ ባዶ ባንቻይል ነው ያለው ራስ ቤቱ ቤቱ ባንቻይል ነው ያለው። አው ምንም ዛሬ እግዚአብሔር አምላክ ከዚህ ሁሉ ጣጣ ፈታው። አሜን መሴ አሜን ነጻውናል። እንኳን ደስ አለ ትርሲት ታርፊያለሽ። አሜን እንኳን ደስ አለሽ። አሜን አላልሽማ? አርፈሻል አሜን አርፈሻል። አሜን እንኳን ደስ አለሽ። አሜን አሜን ተነስቁም ወንድሜ ነው ወደዚህ ተነስቁም። ሃ ኤቲዩመር ኤ እዚህ ላይ ያለ በሽታ ይፍቀሃል እዚህ ጋር ያፍናል። ከዛሬ ጀምሮ የለም you are free ነጻነ ክብሬ ሞገሴ ሲጆቻችን አንሱ ክብሬ ሞገሴ የመከራዬ ቀን ያስረሳ ክብሬን ሞገሴ እምባዬ ከዓይኔ ያበሰልኝ ክብሬን ሞገሴ ክብሬን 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 ሞገሴ ሸነበር 19 አመት ነርቻለሁ ታክሲ ስራ አዲስ አየር ጤና ካልቲ ነው መሰራው እና ያደኩትም በህፃናት አምባ ውስጥ ሜሽን ፎርሜሽን ውስጥ ነው እና 87 ቤተሰብ ጋር ሄጀ ነበር። እኔ በልጅነት እኔ የመጣሁት ህፃናት አምባ ከአንድ እስከ 8 ድረስ አንደኛ ሁለተኛ ነው የነበረኝ። 10 ፕላስ 3 ተስፋ ድርጅት ሲመጣ በደረጃ ነው የመጣሁት። መጨረሻ ላይ ክፍለ ሀገር ሄድኩኝ
ነገሩ ሁሉ እዛ ከመጋረጃው በስተጀርባ አያታችን አይነ ስውር ሆኖ ያድናል ያድናል በለው አያድንም ግን ለኔ ነቀርሳይት ጥሎብኝ ነው አለ አልፈልግም አያታችሁ ላይ ነው አያታችን እናት እናት ላይ መጋረጃ ተከልሎልን መጋረጃ ተከልሎ ሰባት ገልሏል ሰባት እስቲ አንሶ እንደዚህ በል እንደዚህ ያዝ ያዝ እስቲ ያዝ እንደዚህ ያዝ እንደዚህ እንደዚህ እንደኔ ዛሬ በሉ ዛሬ ተገለበጠ በቃ ሰምታል አይደል? ዛሬ ተገለበጠ። በቃ አሁን ስማኝ አዲስ ሰው ነው አሁን ታጣ። ኦ በጣም ደስ ብሎኝ እንኳን ደስ አለሽ። ባልሽን ከዚህ በኋላ አታቀዩ። አሜን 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 አሜን። ጌታን ተቀበላለህ? አሜን። ጆችን አንሳ። ሰምታችኋል? ሰምታችኋል ወይ? ያለውን ሰምታችኋል? ጌታን ተቀበላለህ ሲል ምን አለ? በሚገባ ያዳነህ ማን ነው? ክርስቶስ። አሜን። አየ ለአንድ ሰው ጌታ ይራራ። ትርሲት እንባዋን ጩኸቷን እግዚአብሔር ሰምቷል። አደባባይ ላይ አምጥቶ ጣላቷን ዘረረው። አሜን። ከዚህ በለጠ ምን ትፈልጋለሽ? ይቅርታ አርገሽለታል? እሱ አይደለም። እሺ እለው ላይ ያለው እቀፍ ይባልሽ። እቀፋት። ሆ እልልታ ያለው ጭብጨባ ያለው እንዴት ብዬ ዝም እላለሁ? እንዴት ብዬ እንዴት ብዬ ዝም እላለሁ? እንዴት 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 በጣም ወዳችኋለሁ። ኢየሱስ ይወዳል። አሜን። ሁሉ ጊዜ እዚህ ላይ ፈልጋለሁ። ሁሉ ጊዜ እሺ። አሜን። እሺ ዛሬ የሚሰራ እንጀራ አንተን ገደል ይዞ ሊገባ እንጂ ጥቅም የለው። ዝጋና ቁጭ በልዚ። ኢየሱስ ደግሞ በመንፈስ ቅዱስ ያጠምቃል። አሜን። ጀመር ቆይቷል ከተወ ኦኬ። ስራ ሁለት ወር ሆነ። በጣም ያመመው ስለሆነ ታክሲ ላይ እንዴት አርጎ ይሰራል? ይቀመጣል። አዎ ግን አሁን ችግር ላይ በቃ ግራ ሲገባኝ የሚክራ ለልጆች አለ ትምት ብራት ግራ ሲገባይ ነው አሁን። አንቺ አብለሻል? አዎ አይደለም። አዎ እዚህ መድኃኒት አለ ኢየሱስ ያስቀምጠው። በቃ ስማ ሰምታል። ብሩ ራሱ ከዚህም እያለ ነው የሚመጣው። እስካሁን አይንሽ ማጣቂው ነው የትኖር ያለሽ። አሜን። ይኸውልሽ ለቅቅ ያለው አሜን። ባለጠጋ ትሆናለህ። አሜን። ውሰድ ይድ አሜን። ስም ስሚ ይሄ ይሰራል። የሚገርም ትልቅ ቦታ ላይ ኮንትሪቢዩት የሚደረግበት ቦታ ላይ ገንዘቡን ሲያርጋል ና ወጥቶልሃል ብለው ሲጠሩታ ያለው። አሜን። ክረምት ወር ላይ የሚገርመው ነገር የራሱን ተሽከርካሪ ይገዛ። አሜን። አሜን አላልሽም አንቺ? ኤሰው ባለጠጋን ነው። ለምን ኢየሱስ ዛሬ መንፈሱን ሰብሮ ባለጠገነትን በላዩ ላይ አብቷል። ከዚህ በኋላ አታለቅሽም። አሜን። ያሳርፍሻል እሱ። አሜን። አሜን ታያለሽ። አሜን። ሂዱ ደስ ይላችሁ። እልልታ ያለው ሰው አለ ለጌታ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።